ከጊዜ ወዲህ እየተሰማኝ ያለ ስሜት አለ። ራሴን ያጣሁት እንዳለው የማስታወስ ችሎታዬ እየጠፋ እንደሆነ ከሰዎች ጋር ያለኝ ማህበራዊ ግንኙነት እየተበላሸ እንደሆነ በብዙ መልኩ ዋጋ ብዬ ወይ ደግሞ እንደ ፕሪንሲፕል ብዬ አስቀምጥኳቸው ነገሮች ራሴ እየደፈጠጥኩ ሳጠፋቸው ይሰማኛል አንዳንዴ። በብዙ ምክንያቶች ነው የሚሆነው። በብዙ ምክንያቶች የመጣ ነው ይሄ። የሶሻል ሚዲያ ላይ ያለን ቆይታ፣ ሶሻል ሚዲያ አጠቃቀማችን በጣም ልናስተውለው የሚገባ ነው ብዬ አስባለሁ። አሁን ላይ እየተገለጠልኝ ያለው ነገር እሱ ነው። እንግዲህ እስከዛሬ የት ነበርክ ብላችሁ እንዳታፋጥጡኝ እንጂ በብዙ መልኩ ነው አይ ቲንክ ሶሻል ሚዲያ ህይወታችንን እያመሰቃቀለ ያለው። የኢንተርኔት መኖር፣ ኢንተርኔት እዚሁ ነው የሚኖረው፣ የትም ጥሎን አይሄድም። እኛ ሜቢ ሰልችቶ እንሄዳለን እንጂ ኢንተርኔቱ ራሱን እያሳደገ አሁን ካለበት በባሰ መልኩ ነው ኮንትሮል እያደረገን የሚሄደው፣ ካላወቅንበት ማለት ነው። የዛሬ 10 ዓመት የዛሬ 15 ዓመት ወደኋላ ሄድ ብለን ለመመልከት ብንሞክር ኢንተርኔትን ሰዎች ያዩበት የነበረው መንገድ እና አሁን ደግሞ እኛ የምንኖርበት ዘመን ላይ ኢንተርኔት ይዞት የመጣቸውን ነገሮች ስናስተያይ በፍጹም ህልም ሊመስሉም ይችላሉ። ሜቢ በዛ ጊዜ የነበረ ሰው አሁን ከእስር ቤት ወጥቶ ወይ ደግሞ ቴክኖሎጂ የሌለበት ቦታ ሄዶ ወይ በሆነ ምክንያት ይህን ሁሉ ፕሮግረስ ሳያየው ቀርቶ ድንገት ቢነቃ በጣም የሚገረም ይመስለኛል። ማህበራዊ ሚዲያ በብዙ መልኩ ህይወታችንን እያዛባውና መልክ እያሳጣው እንደሆነ ይሰማኛል። በሰዎች ተቀባይነት ለማግኘት እንጥራለን። ምንም ያህል ብንጥር ግን ሰዎች በምናስበው ልክ ሊቀበሉን አይችሉም። ከሰዎች ጋር ራሳችን እናወዳድራለን። የሌሎችን ስኬት የራሳችን ስኬት እንደሆነ አድርጎ በማቅረብ ወይ ደግሞ እነሱ የተሳካላቸው ቦታ ላይ እኔም መድረስ አለብኝ በሚል ምኞት አንዳንዴ በብዙ ምክንያቶች ከጊዜ ወዲህ ሶሻል ሚዲያ ላይ ያለኝን ተጠቃሚነት ወይም ደግሞ ያለኝን ኢንቮልቭመንት በጣም ለመቀነስ እየሞከርኩ ያለሁበት ጊዜ ላይ ነው ያለሁት። ፌስቡክ እና ኢንስታግራም እና ዩቲዩብ በጣም አቮይድ ሳደርጋቸው ነበር። ኦልሞስት እንግዲህ አንድ ዓመት ሊሆነኝ ነው አሁን። ከጊዜ ወዲህ ራሴ ላይ የማያቸው በጣም ብዙ ለውጦች አሉ። የማስታወስ ችሎታዬን ሳጠዋለሁ። በጥቂቱ ስናደድ ራሴን እታዘበዋለሁ። ከሰዎች ጋር ያለኝ ማህበራዊ ግንኙነት እየተበላሸ ሲሄድ አየዋለሁ። በጣም ጠቃሚ ለምላቸው እና በዙሪያዬ ላሉ ሰዎች ቤተሰቤን ጨምሮ ጓደኞቼን ጨምሮ መስጠት ያለብኝን ጊዜ ሳልሰጥ ስቀር ራሴን እያየሁት መጥቻለሁ። ማድረግ አለብኝ ብዬ ማስባቸውን ነገሮች በጊዜውና በወቅቱ ሳላደርጋቸው ስቀር አያለሁ። እነዚህ ሁሉ እንግዲህ ኢንተርኔት ላይ ያለኝ ጥብቅ ያልኩት ነገር እሱ አፌክት እያደረገኝ እንደሆነ ይሰማኛል። ይህን ቪዲዮ የሰራሁት ምንም አይነት ቅዳቅጄ በእንደዚህ አይነት መልኩ ቅርጽ ይዞ ይሂድ ብዬ ሳይሆን ጀስት የተሰማኝን ነገር ሪፍሌክት ለማድረግ፣ ሁለተኛ ደግሞ ጠፍቼ ከርሜ ነበረ ከዩቲዩብም እና እንደ መመለስ እንዲሆንልኝ እግረ መንገድ የሆነ ነገር ይዤ ብመጣ በሚል፣ በሶስተኝነት ደግሞ ካላንድራስ የሚባል አንድ የኢንተርኔት ሬዲዮ ወይም ደግሞ ፖድካስት ጀምሬያለሁ በዚህ ዓመት። ይህ ካላንድራስ በዓመቱ ከሰራኋቸው ስራዎች ውስጥ አንዱና ዋነኛው ብዬ ትልቅ ምኮራበት ነገር የምለው እሱ ነው። የትኛውም የፖድካስት ማዳመጫ ላይ ሄዳችሁ ኢትዮጵያ ውስጥ ለምትኖሩ ቴሌግራም ቻናል አለ፣ የተራኪ የተባለ አፕ ላይም ታገኙታላችሁ ካላንድራስ ብላችሁ ብፈልጉ። ከኢትዮጵያ ውጭ የምትኖሩ ደግሞ ስፖቲፋይ፣
አፕል ፖድካስት፣ ጉግል ፖድካስት፣ ስቲቸር፣ ሁሉም የፖድካስት ማዳመጫዎች ላይ ካላንድራስ ብላችሁ ብትፈልጉት ታገኙታላችሁ። በጣም ጥሩ ጥሩ ሀሳቦች ያሉበት በድምፅ ብቻ ቢሆንም የሌሎች ሰዎችም ደግሞ አስተዋጽኦ ያለበት ሰዎችን ቃለ መጠይቅ በማድረግ የግሩፕ ዲስከሽኖች በማድረግ እንዲሁም ደግሞ እኔ በበኩሌ የሚሰማኝን ሪፍሌክሽኖች እነሱን በማካተት እየተሰራ ያለ ወይ ደግሞ እየሰራሁት ያለሁት አንድ ፕሮጀክት ነው። እስካሁን 9-10 ኤፒሶዶችን አውጥቻለሁ። እነሱን ብትሰሟቸው በጣም ጥሩ ነገር ታገኙበታላችሁ ብዬ አስባለሁ። ከኢንተርኔት ጋር በተያያዘ እንግዲህ ያልኳችሁን ነገሮች ከልቦናችሁ በማስቀመጥ ምን እናድርግ የሚለውን ደግሞ እንደምንመለስበት ተስፋ አደርጋለሁ። ከጊዜ አጠቃቀም ጋር ጊዜያችንን ምን ያህል እየተጠቀምነው ነው፣ በቀን ምን ያህል ኢንተርኔት ላይ እናሳልፋለን፣ ኢንተርኔት ላይ ስናሳልፍ ከሰዎች ጋር ያለን ግንኙነት ምን ይመስላል፣ እያተረፍንበት ነው ወይስ እያጣንበት፣ ጤናችን ጥሩ ነው ወይስ ደግሞ ጤናችን እየተቃወሰ ነው፣ በምናየው ነገር ደስተኞች ነን ወይስ ሁሌ እየተበሳጨን ያለ ነው። እንደዚህ አይነት ነገሮችን አየት ማድረግ አለብን ብዬ አስባለሁኝና እንደው እነዚህን እንደ ማንቂያ ወይ ደግሞ እንደ ጥቆማ ቢሆኗችሁ በሚል ነው ይህንን ሀሳብ ዛሬ ይዤ የመጣሁት። እንግዲህ ጥሩ ነገር ታገኙበታላችሁ ወይም ደግሞ እንደ ሀሳብ ማካፈል ሳይሆን ሀሳብ መጫር፣ ሰዎች በራሳቸው እንዲያሰላስሉት አስቤ ነው ይህንን ነገር ይዤው የመጣሁት። ብዙም የተደራጀ አይደለም፣ እንደው እንደ ጥቆማ ያህል ሀሳቡን ነካነካ አድርጌው ነው ያለፍኩት። ግን በጣም ብዙ ቁም ነገር ታገኙበታላችሁ ብዬ አስባለሁ። ይህንን ከራሳችሁ ጋር ከተማከራችሁበት፣ በቀን ምን ያህል ጊዜ ኢንተርኔት ላይ እያጠፋሁ ነው፣ ኢንተርኔት ላይ ጊዜን ከማጥፋቴ በፊት የነበረኝ ስኬት ወይ ደግሞ ከዚህ በፊት አደርጋቸው የነበሩ አቺቭመንቶች አሁንም በዛው መልክ በዛው ፍጥነት እየሄዱ ነው ወይ? እንቅልፌን በአግባቡ ተኛለሁ ወይ? ከዙሪያዬ ካሉ ሰዎች፣ ከቤተሰቦቼ፣ ከጓደኞቼ፣ የቅርብ ሰዎች ከምላቸው ጋር ያለኝ ግንኙነት እንደ ድሮ ጠንካራ ነው ወይ? ኢንተርኔት ከመጣ ወዲህ የቅርብ ሰዎችን በአካል ማዋራት፣ መወያየት፣ ሀሳብን ማጋራት፣ ማምንበትን ነገር ደግሞ ለእነሱ ማካፈል፣ ጥያቄዎች ሲኖሩኝ መጠየቅ፣ እነዚህን ነገሮች አሁንም በርትቼባቸዋለሁ ወይስ ደክሜያለሁ የሚሉትን ጥያቄዎች እንግዲህ ሁላችንም በየራሳችን ለራሳችን የምናቀርባቸው ናቸው ብዬ አስባለሁና የሚሰማችሁን ነገር ጻፉልኝ። ሀሳባችሁን ባነበው ደስ ይለኛል። እንግዲህ ኢንተርኔት የትም አይሄድ እየተሻለ እየባሰበትም እያናደደንም እያስደሰተንም አብሮን ነው የሚቆየው ብለናልና ኢንተርኔቱ እዚህ ካለ እኔም መኖር አይቀርም። ጠፍቼ ከርም ያለው በስንፍና ነው። ምንም አይነት ሰበብ መስጠት አልፈልግም። ተመልሼ እመጣለሁ የዛሬ ሳምንት ብዬ ቃል መግባትም አልፈልግም። እስካሁን እንግዲህ ፌል እያረኩ ነበር እና ከዚህ በኋላ ግን ባለው እንደዚህ አለፍ ገደም እያልኩኝ እየተመላለስኩ ሀሳቦቼን ጣል ለማድረግ እሞክራለሁ። ህይወቴ ታሪክ መናገር እንዲሆን ነው የምፈልገው። በቃ ስቶሪ ሼሪንግ፣ የእኔ ሀሳብ ለሰዎች እንዲደርስ፣ የሰዎች ሀሳብ ወደ እኔ መጥቶ ደግሞ ህይወቴ ላይ ትንሽም ቢሆን ህይወትና ቫሊዩ እንዲጨምር ነው የምፈልገው እና ከዚህ በኋላ የጊዜው ሁኔታ ተቆርጦ ባይነገርም በዚህ ሰዓት እመጣለሁ በዚህ ሰዓት አልመጣም እያልኩ ባልነግራችሁም፣ ግን ኢንተርኔት ላይ አለሁ፣ እሱን መናገር እፈልጋለሁ። ዩቲዩብ ላይ በዚህ ዓመት 10,000 ሰብስክራይበር የማግኘት ሀሳብ አለኝ። አረገዋለሁ፣ በጣም እርግጠኛ ነኝ። እንግዲህ 3-4 እመጣለሁ እሄዳለሁ እያልኩ ረጅም ረፍቶች እየወሰኩ እስካሁን ቆይቻለሁ። ግን ራሴንም ታዝቤዋለሁ እንዳልኳችሁ እና ከዚህ በኋላ ጠንክሬ እዚህ ጋር ሀሳቦችን በማጋራቱ በኩል አብሬያችሁ እንደምቆይ እሱን መናገር እፈልጋለሁ። በተረፈ እንግዲህ በሚቀጥለው ደግሞ ሌላ ሀሳብ ይዤ እመጣለሁ፣ እሱ ላይ ደግሞ እናወራለን። በሚቀጥለው ጊዜ እስከምንገናኝ እንግዲህ በያላችሁበት መልካም ጊዜ ይመቻችሁ።